ላለመግባባት ምክንያት የሆኑ ቅራኔዎችን በመከክር በመፍታት ዘላቂ ሰላምን ለማረጋገጥ የሚያስችሉ ስራዎች ተጀምረዋል። በዚህም በአዲስ አበባ የምክክር ምራፉ አጀንዳ ማሰባሰብ ላይ ደርሷል። የምክክር ሂደቱ የተሳካ ይሁን ዘንድ መገናኛ ብዙሃን ሙያዊ ስነ ምግባርን ጠብቀው ሊሰሩ እንደሚገባም ይጠቀሳል። ካሁን በፊት እንግዲህ የምክክር ኮሚሽን ተቋቁሞ ውይይቶች ተካሂደው በቀጥታ ስርጭት የተላለፈበት ጊዜ የለምና ልምዳችን በጣም አነስተኛ ነው ከሌሎች አንጻር መውሰድ ስላለብን። ነገር ግን ሰው ደግሞ የአገሪቱ ችግሮች ሊፈቱ የሚችሉት በነፃና ሰላማዊ በሆነ መንገድ ሰዎች መናገር፣ ሀሳባቸው መስጠት ሲችሉ ነው እና ስጋት እንዳይኖር ማድረግ በጣም ያስፈልጋል እና ያንን በተመለከተ በስነ ምግባር ደንቡ የተመራ የመገናኛ ብዙሀን ያስፈልጋል እናስባለን። በኢትዮጵያ ውግንናቸው ለሀገርና ለሕዝብ የሆነ ነፃና ገለልተኛ መገናኛ ብዙሀን መገንባት አልተቻለም በሚል ወቀሳ ይቀርባል። ይህ ጉዳይ በሀገራዊ ምክክሩ አጀንዳ ሆኖ መፍትሄ ሊበጅለት እንደሚገባ የዘርፉ ሙያተኞች ለኢቲቪ አስተያየታቸውን ሰጥተዋል። ውይይቶችን ማስተላለፍ ብቻ ሳይሆን የኢትዮጵያ መገናኛ ብዙሀን ማስተላለፍ ብቻ ሳይሆን የኢትዮጵያ መገናኛ ብዙሀን በራሱ የውይይት አጀንዳ መሆን አለበት ብለን እናስባለን። ነፃና ገለልተኛ መገናኛ ብዙሀን እዚህ ሀገር ላይ በህግ ሊመሰረት እንደሚችል ተገልጿል። ህገ መንግስታዊ እውቅና አለው። ነገር ግን እስከዛሬ ድረስ ገለልተኛና ነፃ መገናኛ ብዙሀን መመስረት አልተቻለም። ስለዚህ አንዱ የውይይት አጀንዳ መገናኛ ብዙሀን መሆን አለባቸው ብለን እናስባለን።